ቅዱስ ዮሐንስ በረኛው ቅዱስ ዮሐንስ በረኛው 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 የወንጌል አርበኛው በረኛው በረኛው የወንጌል አርበኛው አቤቱ የአብርሃም የይስሐቅ አምላክ ሆይ
Abi itu Abraham, Isaac, Israel አምላኮይ ሊስጠኝ እያለ ሲለምን ለነበረው ለዘካርያስ የመጀመሪያው ደስታ ደስታ ይሆንልሃል አለው ቅዱስ ገብርኤል። ከዛ በኋላ ደግሞ በመወለዱ ብዙ ሰዎች ይደሰታሉ። በዮሐንስ መወለድ ዘካርያስን ደስ ይለዋል። ልጅ ስለሌለው ከአብት ንብረት እያለው በሀገር በህዝብ በወገን በሰማይም በምድርም በሰውም በእግዚአብሔርም በመላእክትም ስመ ጥሩ የሆነ ታዋቂነት ያለው ጻድቅ ተብሎ ደግነቱ የተመሰከረለት እስከ ሚስቱ እስከ ኤልሳቤጥ ድረስ እንከን የሌለው ከህዝብ ጋር ተስማምቶ ፈጣሪውን አመስግኖ በድነት አገልግሎት መቅደስ ሲያገለግል የኖረው ዘካርያስ የጎደለው አንድ ነገር ነበር። ያው ልጅ ብቻ ነው። ልጅ በማጣት ብቻ ነው። ብዙ ተባዙ ምርን ብሏል። ዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔር አለ ብዙ ተባዙ ምርን ብሏል። በዚህ ቃል ኪዳን በዚህ ለአዳም በተሰጠው ቃል ኪዳን ነው ዛሬ ፍጥረቱ ሁሉ በበሽታ ይሞታል፣ በጦርነት ያልቃል፣ በረሃብ በባህርና በየብስ የሰው ልጅ መጠሪያው ብዙ ነው ይሞታል። ነገር ግን ቁጥሩ እየበዛ እንጂ ተቀንሶ አያውቅም፣ እየጨመረ ይሄዳል። ለምን? ቃሉ ብዙ ተባዙ ምርን ብሏል የሚለው መለኮታዊ ቃል የማይቀነስ ነውና እንደሚሞተው ሰው በምድር ላይ ይገኛል። ከአቤል ጀምሮ ይሞታል ይሞታል፣ ነገር ግን ይወለዳል። ብዙ ተባዙ የሚለው ቃል በእውነት ቃሉ ነው እንጂ እኔ ሰው ልጅ ስለተወለደን ለአንድ ህፃን ሆነን ስንማር 20 ሚሊዮን ይባል ነበር የኢትዮጵያ ህዝብ። ዛሬ ደግሞ 100 ወይም 110 ሚሊዮን እስከመባል ድረስ ደርሰናል። ታዲያ ይህ ሲሆን አንድ ቀን ወይም አንድ ዓመት ስራ ልሞተበት ቀን ወይም ዓመት የለም፣ ሞቱ ተቋርጦ ያውቅም። ይሁን እንጂ ሰው ልጅ ይበዛል። ለምን ነው? ቃል ኪዳኑ ነው። በእውነት በቃል ኪዳኑ ብንኖር ኑሮ የሚያልቅብን ነገር ባልኖረም ነበር። ብናወጣውም ይጨመርልናል፣ ቢጠፋም ይገኛል። በራሳችን ስልጣን በጥበብ በማጫለልና በማጨበር እየሄዳችሁ ያዛችሁትን ታጣላችሁ። የቆጡን አውርድ ብላ የልብቷን ጣለችው የሚል ተጽፏል። ይሁማ ብዙ ተባዙ አለ። የሰው ልጅ እየበዛ ሄዳል፣ ያልቃል። ረሰውን ሰው የሚፈጀው በበሽታን ከሚያልቀው በረሃብን ከሚያልቀው ይልቅ ሰውን ሰው የሚፈጀው ይበዛል። ሰው ለሰው ጠላት ነውና። ነገር ግን አልተቀነስንም፣ ቁጥራችን እየበዛ ነው ሄደው። አዎ ሰው ልጨርሳለሁ ወይም ሰውን ቁጥር ቀንሳለሁ የሚልም ሰው ሞኝነት ነው። እግዚአብሔር ያበዛው አያልቅምና ስህተት ነው። እና እንግዲህ ወደ ትምህርታችን እነሆ፣ ጽንሱ በማኅፀኔ በደስታ ዘሏል። አሁን ዮሐንስ የተደሰተበትን ነው የምነግራቸው። ዮሐንስ የተደሰተበትን እንደገና ደግሞ በመወለዱ ብዙዎች ይደሰታሉ። በዮሐንስ መወለድ ዘካርያስ ተደሰተ። ያዝልኝ ወገኔ፣ በዮሐንስ መወለድን ብዙዎች ደስ ይላቸዋል። ሁላችን ተደስተናል። አዎ በመወለዱ ነው ዛሬ በዚህ በሰንሰለታማው ተራራ በሁለት ወንዞች በተከበበውና በተራራ በታጠረው እንዲሁም ክረምትና በጋ አረንጓዴ ለብሶ ያለምንም ደመና በሚያዝያ ፀሐይ ክረምትና በጋ ሳይል ዝናብ በሚያርከፈከፍበት ዝናብ በማያቋርጥበት ጸብታው ከሰማይ በሚወርድበት ቅዳሴ መላእክት በሚሰማበት ስብሐተ እግዚአብሔር በማይታጎልበት ብዙ ስውራኖች በቦታው ተገኝተው ለታደሉት በሚገለጡበት ቦታ ተሰብስበን ዛሬ በዓሉን የምናከብረው በመወለዱ ነው እና ቅዱስ ገብርኤል እንዲህ አለ፣ በመወለዱ ብዙዎቹ ደስ ይላቸዋል። የዮሐንስ መወለድ። ዘካርያስ ደግሞ ልጅ አጥቶ በሽንግልና ወራት እነሆ ትወልዳለህ፣ ሚስት ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ዮሐንስ ትለዋለህ ስለተባለ ዘካርያስም ደስ አለው። ኤልሳቤጥም እንዲህ አለች፣ ነቀፌታዬ። ሰው መቼም በማጣቱ ሰው ሲያጣ ይታዘንለታል። የሚበላው ሲያጣ ይታዘናል። የሚለብሰው ካጣ ራቁት በመሆኑ ይታዘንለታል። ሌላም ጠላት ከተነሳበት ይታዘንለታል። እንዲሁ እንደኔ ሆኖ መቼም የእግዚአብሔር ሰዎች ከግፍ ላይ ግፍ ነው የሚጨምረው። የቤቱ ይገፋቸዋል፣ የዳሪው ደግሞ ይጨምራቸዋል። ይኸው የእግዚአብሔር ሰዎች ይሄ ነው። በየትኛውም አቅጣጫ የሰማይ አምላክ ብቻ ነው የሚያፈራርሰው እንጂ
የቤቱ ሲገፋ የዳሪው መጨመር ነው። ይሄ ወገኖች ከእንዲህ አይነቱ ነገር አትተባበሩ። ተጽፎበት ነው እንዲህ አይነቱ ነገር። ኤልሳቤት ነቀፏት፣ ልጅ በማጣቷ ማጸኗን አልዘጋችሁ። መውረድ ትፈልጋለች። የታቀፈ ስታይ ያዘለ ስትመለከት አይኗ አብሮ እንጓልላል። ነገር ግን አልተሳካም፣ ልጅ አላገኘችም። እንደ እናቷ እንደ ሳራ እንደ አባቷ እንደ አብርሃም፣ አብርሃም የ99 ዓመት ዕድሜ ሳራም የ90 ዓመት ሁና ልጅ አልባ ሁና ልጅ ባለማግኘቱ አሳዝን ትኖር ነበር። ዘፍጥረት ምዕራፍ 21 ከቁጥር 6 ላይ ግን ያለች ቁጥር 1 ጀምሮ ኤልሳቤጥ ያው እነሆ እንደ ዛሬ ሁሉ አላት የሰማይ አምላክ የሰራዊት ጌታ እግዚአብሔር። ዘፍጥረት ምዕራፍ 18 ቁጥር 12 ላይ እንደ ዛሬ ሁሉ የዛሬ ዓመት ወደ ቤትህ እመጣለሁ፣ ሚስትህም ሳራ ወንድ ልጅ ትወልዳለች፣ ስሙም ይስሐቅ ይባላል። ዘፍጥረት ምዕራፍ 17 ቁጥር 19 ላይ ስሙንም ይስሐቅ ብሎ አብርሃምን በእርጅና ወራት በመቶ ዓመቱ ሚስቱ ሳራን ሙቀት ልምላሜ ተለይቷት የመውለጃ ጊዜዋ ተላልፎ በነበረ ጊዜ ልጅ እንደምትወልድ አብስሮ ደስታውን ገልጾላቸው የዓመቱ በዓመቱ እንደሚመለስ ነግሯቸው የሰማይ አምላክ እግዚአብሔር ለአብርሃም እንዲህ አይነት ደስታ ገልጾለታል። ለዘካርያስም እንደዚሁ ነው። ያው ገብርኤል ነው የተላከው፣ የሚያነጋግረው ገብርኤል ነው። ነገር ግን ደስ ይልሃል፣ በሽምግልና ልጅ ወንድ ልጅ አግኝተሃል። አንተ ብቻ አይደለም የምትደሰት፣ በዮሐንስ መወለድ ብዙዎቹ ደስ ይላቸዋል። እንዲሁም ስሙ ፍስሐ ወሐሴት ተድላና ደስታ ነው። የስሙ ትርጓሜ ደስታና ተድላ ስለሆነ በመወለዱም ብዙ ሰዎች ይደሰታሉ እያለ ነው የሚለው እና በሉቃስ ወንጌል ምዕራፍ 1 ከቁጥር 58 ላይ ኤልሳቤጥ አለች ይልህ የመውለጃዋ ጊዜ ደረሰ። በዛን ሰዓት ያው 9 ወር ከ5 ቀን ሲቆጠር ኤልሳቤጥ ዮሐንስን ወለደችው። ታዲያ ጎረቤቶች ቤት ዘመድ ወገኖቿ ሁሉ ተሰበሰቡና ከእርሷ ጋር ደስ አላቸው ይላል ቅዱስ ገብርኤል። ብዙዎቹ ይደሰታሉ በዮሐንስ መወለድ። እንዴት ኤልሳቤጥ ልጅ ሳይኖራት ኖራ ማንም ሲሳለቅባት በዛ በሉቃስ ወንጌል ምዕራፍ 1 ቁጥር 25 ላይ ነቀፌቴን ተመልክቶልኛል፣ ሐዘኔን አይቶልኛል፣ ማኅፀኔን ከፍቶልኛል ብላ 5 ወር ራሷን ደበቀችው። ሸሸገች፣ ራሷን ሰወረች፣ ሰው እንዲያት አልፈለገችም። ጌታዋን እያመሰገነች እሷ በልጅነቷ አውራት የጎበኛትን ለዘመናት ያነባችውን እንባ ያረሳውን አምላክ እያሰበች 5 ወር ራሷን ደበቀች ይላል ነው። ከዚህ በኋላ ነው በስድስተኛው ወር የራማው ልዑል ቅዱስ ገብርኤል አሁን ደግሞ ወዴት ሄደ? ወደ ናዝሬት ሄደ። ከማን? ከእግዚአብሔር ተልኮ ከሰማይ ወደ እመቤታችን ሄደ ደግሞ እና በኤልሳቤጥ መውለድ ጎረቤቶቿ ሁሉ ተደሰቱ። የዮሐንስ መወለድ ዘካርያስን፣ የዮሐንስ መወለድ እናቱ ኤልሳቤጥን፣ የዮሐንስ መወለድ ብዙ ሰዎችን፣ የዮሐንስ መወለድ በተወለደ ጊዜ ከዛው ከኤልሳቤጥ ጋር የነበሩ የኤልሳቤጥ ቤተዘመዶቿ እንዲሁም ጎረቤቶቿና የአካባቢው ሰው ሁሉ ደስ አለው። በሽምግልና ወራት ማኅፀኗን ከፍቶላታል። ስለ ደስታው ነው እንግዲህ ኤልሳቤጥ እንደሚያለችው ጽንሱ በማኅፀኔ ያንቺን ሰላምታ ሲሰማ የእመቤታችን የድንግል ማርያምን ለኤልሳቤጥ የሰጠችውን ከተራራማው ከናዝሬት ተነስታ እመቤታችን ወደ ተራራማው አገር ወደ ይሁዳ ሄደች። በዛም በዘካርያስ ቤት ገባችና ኤልሳቤጥን አገኘቻት። ኤልሳቤጥ አክስቷ ናትና ሰላምታ ስትሰጣት፣ እመቤታችን ለኤልሳቤጥ ሰላምታ ስትሰጣት ከሆዷ ያለው የስድስት ወር ጽንስ ዮሐንስ 6 ወሩ ነው ገና ከሆዷ ላይ ያለ፣ እነሆ እመቤታችን ጌታን ተሸክማ መድኃኔዓለም ኢየሱስ ክርስቶስ የዓለም መድኃኒት ከሆዷ ሆኖ በተመለከተ ጊዜ ከደስታው የተነሳ ሊቆጣጠሩ አልቻለም። ዘለለ፣ ከማኅፀኗ ሆኖ ዘለለ። ስለዚህ ነው ኤልሳቤጥን ያየችው እሷ ናታ። ይህን የሆዷን መዝለል ምናልባት በቅርብ የዳሰሰ ወይም ሊያየ ካልሆነ ማንም ሊያየው አይችልም። ኤልሳቤጥ ግን የሰላምታሽን ድምፅ ስሰማ እመቤቴ ሆይ የአምላክ እናት ሆይ ገረድ ወደ እመቤቷ ትሄድ ነበር እንጂ እንዴት አንቺ ወደ እኔ መጣሽ? አንቺ እኮ ያዘልሽው የተሸከምሽው ማኅፀንሽን ሰፊ ከተማ አድርጎ በአንቺ ላይ ያደረ እኮ ቅድመ ዓለም የነበረው ዓለም ሁሉ ፈጥሮ የሚገዛው
ዓለምን አሳልፎ ለዘላለም የሚኖረው የነገሥታት ንጉሥ የኃያላን ጌታ የሠራዊት አምላክ እግዚአብሔር እሱ እኮ ነው። ከሦስቱ አካላት አንዱ እንዴት ነው ወደ አንቺ ነው ግርድ ወደ እመቤት ፈነበር ማለት የሚገባዋል። ሷያስ የጸነሰች ዮሐንስን ነው። እመቤታችን ደግሞ አምላክን ነው። የሰማይና የምድርን ፈጣሪ ነው። የነቢያትን አምላክ ነው። የአባቶችን አምላክ ነው። የሐዋርያትን አምላክ ነው። የነገሥታትን ንጉሥ ነው። የኃያላን ጌታ ነው። የሰራዊትን አምላክ ነው እመቤታችን የጸነሰች። ስለዚህ ኤልሳቤጥ ራሷን ዝቅ አድርጋ እንደ አቅሟ በራሷ በዮሐንስን ስለጸነሰ የተደስታለች። ነገር ግን ለምን ወደ አንቺ ነበር የምመጣው? ለምን አንቺ መጣሽ? እያሉ ሰላምታ ሲነጋገሩ ወገኖቼ፣ ቃል ለቃል ሲነጋገሩ ዮሐንስ ደግሞ የግሉን ከሆዷ ሆነና ዘለለ። ማንን አይቷል? መድኃኔዓለም ኢየሱስ ክርስቶስን አይቷል። ማንን አይቷል? ድንግልን የአምላክንና ማኅደረ መለኮትን የአዲስ ኪዳን ኪሩብ ድንግልን ስለተመለከተ ከደስታው የተነሳ ጽንሱ በማኅፀን ይዘለለ። ይህንና ይህን ካልን እንግዲህ የዮሐንስ ደስታ ያዙልኝ። ማንን ስላየ ነው? ጌታን ስላየ ነው። እመቤታችን ስላየ ነው። የኔና የእናንተ ደስታ ስለበላን፣ ስለጠጣን፣ ስለለበስን ነው። ዮሐንስ የተደሰተው ጌታን ስላየ በማየቱ ተደስቷል። ምራውያን ሰዎች ደግሞ ሲበሉ ደስ ይላቸዋል፣ ሲቆጥሩ ደስ ይላቸዋል። ያው ደግሞ እየገነፈለባቸው አያያዙ ቁጥሩ እየጠፋቸው መብላት እያቃታቸው ዞሮ ዞሮ ባጠመዱት ቢገቡ፣ ነገር ግን ሰው በመችም በማግኘቱ ይደሰታል። የብርሃኑ መናኝ መጥምቀ መለኮት ቅዱስ ዮሐንስ ግን ገና ከእናቱ ማኅፀን ሆኖ ማንነቱን የገለጸው እመቤታችን ስላየ በማየቱ ተደሰተ። መድኃኔዓለም ኢየሱስ ክርስቶስን ስላየ በማየቱ ተደሰተ። ትንቢት የተነገረለት ለዚህ ነበርና የእግዚአብሔርን መንገድ በበረሃ ቅኑ ጎዳናውንም በምድረ በዳ አስተካክሎ ተራራው ዝቅ ይበል፣ ሸለቆ ከፍ ይበል፣ ኩንችቱ ይስተካከል። ይሄ ሸካራው መሬት ወርበጣጣው መሬት ይክላ፣ የጌታ መንገድ በምድረ በዳ ይስተካከል። ኢሳይያስ ምዕራፍ 40 ቁጥር 3 ላይ የጌታን መንገድ ለመጥረግ የመጣው ቅዱስ ዮሐንስ ገና ከወድ ሆኖ ድሉ ሲገጥመው ከደስታው የተነሳ ዘለለ። ያለ ቀኑ ያለ ሰዓቱ መወለድ አይችልምና ደስታው ከዛ ሆኖ ገለጸ። ስለዚህ ኤልሳቤጥ እመቤቴ ሆይ ጽንሱ ከደስታው የተነሳ ዘሏል ከሆዴ እንዳላለ በኤልሳቤጥ ላይ መንፈስ ቅዱስ መላባት። በዚህ ጊዜ ጽንሱ ከሆዷ ሲዘል፣ ዮሐንስ ከሆዷ ሲዘል፣ መንፈስ ቅዱስ በለዋል አደረ። እንዲህ ብላን ተናገረች። የጌቴ እናት ያለች የአምላክ እናት መሆኗ ቅዱስ ገብርኤል ያበሰራትን ኤልሳቤጥ ደግሞ ደገመችው። ይሄ ስለዚህ እንግዲህ የዮሐንስ መወለድ ነው። ብዙ የምንሰራው ስራ ስላለን ጥር እናድርገው። የዮሐንስ መወለድ ያስደሰተው ዘካርያስ ነው፣ ኤልሳቤጥ ነው ያስደሰተው፣ ብዙዎችን ነው። የአባቶችን ልጅ ወደ ልጆች ያደርጋል። የማይታዘዙ አሁን ከዚህ የማይታዘዙ የለመችው እንግሸት እንኳ ሁሉ ይታዘዛል። እንዲያው ግን በምሳሌ ዓለም አቀፍ ጉባኤ ስለሆነ ከሚታዘዙ ተለይቶ የማይታዘዙ ሰዎች ቢኖሩ እልከኛ፣ ክፉ፣ ተንኮለኛ ዲያብሎስ ያደረባቸው ቢኖሩ የዮሐንስ አመጣጥ ለምንድን ነው? የማይታዘዙትን እንዲታዘዙ ለማስተማር ነው፣ ለመምከር ነው፣ ለመገሰጽ ነው። ዮሐንስ ወደዚህ ዓለም የመጣው ዮሐንስ ከዘካርያስ እና ከኤልሳቤጥ የተገኘው የማይታዘዙትን እንዲታዘዙ፣ የአባቶችን ልብ ወደ ልጆች የድሮ የነ አብርሃምን የአባቶቻችን የነ ይስሐቅን የነ ያዕቆብን የደጋጎችን ልብ ወደኛ እንደነሱ እንድንሆን እንደነሱ እንድንሰራ የተጻፈው ሁሉ ለእኛ ምክርና ተግሳጽ እንዲሆን ተጻፈ ይላል። እንዲሁ ማንበብና መስማት ብቻ አይደለም፣ ማንበብን መስማትም ያስፈርዳል። እያወቀ ካጠፋ ሰው ምሕረት የለውም። የምናነበው ወይም የምንሰማው ወይም የተጻፈው ሁሉ ሮሜ ምዕራፍ 15 ቁጥር 4 ላይ የተጻፈው ሁሉ ለእኛ ምክር ነው። የምናነበውም አሁን የምናስተምረው ለእኔም ማስተማር ስላለብኝ ነው። ባላስተምር እዳለብኝ። በማስተማሬ ደግሞ ምንም ይሄ አይደለም፣ ግድ ስራዬ ስለሆነ ነው የማስተምራቸው። ባስተምር ግዴታዬ ነው።
ባላሰብር ደግሞ ወዳ አለብ ይላል። ሮሜ ምዕራፍ በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 15 ላይ ቅዱስ ጳውሎስ እንዲህ ይላልና እኔ ባላስተምር በማስተማሬ ክብሬ ይሄን ያህል አይደለም። ማስተማር ስላለብኝ አስተምራቸዋለሁ፣ ባላስተምር ግን ወዮት አለብኝ ስላለ እኔ አስተምራለሁ፣ እናንተ ደግሞ ባለመስማታችሁ እዳ አለባችሁ። እንደ ሁላችንም አሁን በግድ እንደተሰበሰብን ሁሉ እድሉ ገጥሞን ቃሉን እየሰማን ነው። ሰምተን የማንፈጽመው በእውነት እዳ አለብን። እንግዲህ ግድ የተነገረው ሁሉ በስራ ላይ መዋል ግድ ነው። ዮሐንስ መምህር አልተቀጠረለትም፣ ሰባኪም አልተመደበለትም። ገና ከእናቱ ማኅፀን ሆኖ ደስታውን ገልጿል፣ ከሆድ ሆኖ ዘሏል። እኛ ደግሞ እንዲህ ከመምህር መምህር ተመርጦ ከቦታ ቦታ ተዘጋጅቶ በተቀደሰው ተራራ ቃሉን እየሰማን እያበረረ አንዳንዶችን እንደ ብራብሪት፣ ሌሎችን ደግሞ እንደ ሳትራት። ሳትራት አሁን በራ ትሄዳለች፣ ከዛ ከሳት ሆነ በልባሉ ሄዳ ትላተማለች፣ ነዳ ታልቃለች። ብራብሪት ግን ያው መብረር ነው። እንዲህ አይነት ነገር ብዙም አትጋጭም። አንዳንዶች እንደ ልን ወይም ደግሞ መልካምን ነገር ለመቅሰም በአርማዶ በስደት ከሰው ሀገር የመጣችሁ አላችሁ። በአርማዶ ከውጭ ሀገር ከሀገር ውስጥም ከሩቅና ከቅርብ የመጣችሁ እንደንን እውነተኛውን መዓዛ ያለውን ለማር ማርን ማርን ጥሩ ነገር የምታዘጋጁበት ለመቅሰም መጣችኋል። ከደዌያችሁ ለመፈወስ ከሰይጣን ማሰሪያ ለመፈታት መጣችኋል። ሌሎች ደግሞ እንደ ሳትራት አሁንም ቃሉን ባለመስማት የበረሃውን ስብከት ይህን የአዋጅ ነጋሪ ድምፅ ባለመቀበል በመተቸትና በመፈካከር እልከኛና ትዕቢተኛ ሆነው ግዴታ ተመዝግበውና የገሃነም ፍርድ መልእክት ዮሐንስ ማለት ይሁዳ መልእክት ቁጥር 4 ላይ አንዳንዶች ለዚህ ፍርድ የተጻፉ ሾልከው ገብተውብና፣ አዎ ፈቅደን ባናስገባቸው አምነን ባናስገባቸው ሾልከው ገቡ። ደህና ነን ብለው ሰላማዊ ነን ብለው ገቡ። ነገር ግን ለገሃነም የተጻፈባቸው መመለስን አይፈልጉም፣ መታገስን አይፈልጉም። እንዲህ እንደፈጠሩ አንዳቸውን እንዳይፈሩ እንዲሁ እንደሚዋጋ ከብት የሰው ደም ለማፍሰስ ደም እንደሸተታቸው የሰው ክብር ለመቀነስ የሰውን ውርደት ሰውን ለማዋረድ ብቻ እንዲህ እንዳንገሸገሻቸው ተጽፎባቸው እንዲህ አይነት ያውጣሉ። የሰወረን እግዚአብሔር ወንጌል እንደ ዝናብ እየዘነበ አለመመለስ ካለ ያለመታደል ነው። ለአያት ለቅድመያትም ያሳስባል፣ ያሳዝናል። ዘር ባይሆን ተምሮ ቁም ነገር ይዞ ወይም ደግሞ እንደኛ መንፈሳዊ ሆኖ በጸሎት አቤቱ ሕዝብህን አድን ርስትህንም ባርክ ብለን በንባ እንኳ በገንዘብ ባንረዳ በንባ ቤተሰብን በንባ ሀገርን ወገንን እንደማሰብ እንዲሁም ዘርን ማጥፋት ያው ስለተጻፈ ነው። ብዙዎቹ የገሃነም ፍርድ በገሃነም የተጻፉ ሾልከው ገብተዋል፣ መመለስም አይፈልጉ። እንዲህ ያውም እኮ በስርዓቱ ሊጠይቋቸው እኮ መሬት ተከፍቶ የሚወጣቸው ነው የሚወዱት። ለምን መምዘግዘጋቸው ከርቱ ነው። አንተ ምንድን ነህ ብሏቸው ቀስ ይላቸው። ዝም ብለው ስለታዩ ስድ ስለተለቀቁ የሚነሸቀሸዋል። ዝም ብለው እንደ አለቃቸው እንደ ዲያብሎስ እና እንግዲህ እንደ ብራ እንደ እሳትራት ሾልኮ ይገባሉ። እንደ እሳትራት ያው ለጥፋት ቢችሉ ለማጥፋት ባይችሉም ለመጥፋት እና ወደ ትምህርታችን እንደምንቆያቸው ግኖች ዮሐንስ መወለድ ስለሆነ እንደ ብዙ እንነጋገርበታለን። ባላስረዝምም ጥር አድርጌ በመወለዱ የተደሰቱና በመወለዱ እሱ አይደለም እሱ የተደሰተው ጌታን ስላየ ነው። እሱ የተደሰተው የእመቤታችን ሰላምታ ስለሰማ ብቻ ነው። ዮሐንስ ደስታ በመብላቱ አይደለም የተደሰተው። እንዲሁም ዮሐንስ ምንድን ነው የተጻፈ? ስለ ዮሐንስ የተጻፈው ገና ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታል ነው የተባለ። የሚያሰክር መጠጥ አይጠጣም። ምግቡም የበረሃ ማር ነው። ልብሱም የግመል ጠጉር ነው። ወገቡንም በጠፍር ታጥቋል። በማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ላይ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የሚሰብክ የአዋጅ ነጋሪ ቃል ነቢዩ ኢሳይያስ እንደተናገረው የነቢዩ ቃል ይፈጸም ዘንድ የአዋጅ ነጋሪ ቃል መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የሚናገር እና ወገኖቼ ዮሐንስ ይሄ ነው። አልበላም፣ አልጠጣም። ጮማው፣ እንጀራው፣ ጠጅ ወይም የሚያሰክርም የወይን ጠጅ የሚያሰክርም መጠጥ
እንዲሁም አሰክርም ቡና አልጠጣም ዮሐንስ በራኛው ይባው ይብራሃው መናይ መቀበለው ቅዱስ ዮሐንስ ከሚያሰክርም ከማያሰክርማ ይብራሃም አርብቻ ነው ያለው ልብሱም እንደኛ ቀይሮ አለበሰም ልብሱም ወገቡም ደግሞ በጥፊ ታጠቀ መንፈሳዊ ጅግና የወንጌል አርበኛ ነበር ቅዱስ ዮሐንስ መቀበለው እንደዚህ ነውና ስለ ዮሐንስ ልንገራችሁ ዮሐንስ ማለት የብራሁን መናይ እንደነበረ አመጣጥሮ ነቢያት ተናገሩ አስቀድመው ባላም ተፈጸመ ቃሉ ጊዜው ደረሰ እንዴ ሱባኤው የተቆጠረ ሱባኤ ደረሰ ነገር ግን ነቢያት የተናገሩት ደግሞ ይወርዳል ይወለዳል ያሉት ቀረ ያለ ዘካርያስ የተማረ በመሆኑ ካህን በመሆኑ ቀኑ ሰዓቱ ደረሰ አምስት ሺህ አምስት መቶ ዘመን ነገር ግን እንዴት ነው እያለ አንጋጦ ሲመለከት እንዲሁም ወደ እሱ መጣ መንገድ ጠራጊውን የሚወልድ ማን ሆነ ዘካርያስ ሆነ እኔ በእግዚአብሔር ፊት የምቆመው ገብርኤልን እያለ እየበረረ መጣቀት መቼም ሰው ተግተን በተስፋ የምንጠብቀውን ነገር እግዚአብሔር ያሳየናል አንጠራጠርም ተግተን ያለመሰልቸት ተስፋ ያለመቁረጥ በተስፋ የምንጠብቀውን ነገር እግዚአብሔር ያሳየናል ዘካርያስ የተማረ በመሆኑ የኦሪቱን መጽሐፍ እያነበበ ይወርዳል ይወለዳል የተባለው ጊዜው እየደረሰ ነው ነገር ግን መቼ ሆን እያለ በተስፋ ሲጠብቅ እንዲያው እመቤታችን ወደ ዘካርያስ ቤት መጣችና በኤልሳቤጥ ላይ መንፈስ ቅዱስ አድሮ አቤቱ ጽንሱ ከደስታው የተነሳ ዘለለ ዮሐንስ የተደሰተው በጌታ በጌታ የመንገድ ጠራጊ መንገድ ጠራጊ ስለሆና እንዋለ ሚልኪያስ ምዕራፍ ሶስት ከቁጥር አንድ ላይ እኖ መንገድ ጠራጊን በፊት ይልካለሁ ብሎ በነቢዩ ላይ አድሮ ተናገረ ጌታ እሱ ብቻ አይደለም ትንቢተ ዘቀ ማለት በሉቃስ ወንጌል ምዕራፍ አንድ ከቁጥር 67 ላይ እስከ 80 ድረስ ደግሞ በዘካርያስ ላይ መንፈስ ቅዱስ አደረበት ዘካርያስ በመጠራጠሩ እኔ ምን ምክንያት እስኪ ልጅ መውለዴን በምን አውቀዋለሁ እኔ ሸምግያለሁ ሚስቴ ኤልሳቤጥ አርጅታለች እያለ ቅዱስ ገብርኤልን ስለተነጋገረው ገብርኤል ግን እንዲህ አለው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይህንን ቃል ሰምተህ እንድትቀበል ይህንን የምስራች እንድነግርህ የምስራች አምሳዩ ሰላም አምሳዩ መጥቼልህ ነበር ይሁን እንጂ ቃሉን ሰምተህ ስላልተቀበልከኝ ልጁ ተወልዶ እስክታየው ድረስ ድዳ ሆነ እንደ ቆመም ድዳ ሆነ ዘካርያስ ፍስሐ ቤተ መቅደሱ ከመሰዊያው ፊት ለፊት እንደቆመ አንደበቱ ተዘጋበት ሲገቡ ሲገባ ያዩት ምዕመናን ሲወጣ ግን አንደበቱ ተዘግቶ ነበር አይ ራእይ አይቷል ብለው ራእይ እንዳየ አሰቡ ግምት ጣሉና ዘተወር ከአምስት ቀን ከተፈጸመ በኋላ ዮሐንስ ሲወለድ ግን የላለና በሉቃስ ወንጌል ምዕራፍ አንድ ቁጥር 58 59 ስልሳና ስልሳ አንድ ላይ ስሙን ማንን በለው ሌሊ ተወለደ በሽምግልና የተወለደው ማን ይባል ገብርኤል አውጥቶታል አስቀድሞ ነገር ግን የዘካርያስ ነው ስሙን የሰማው አንድ መቱ ተዘግቷል ታዲያ ዘካርያስን በለው አሉ ጎረቤቶች ከዘመዶች ወገን ዘካርያስን ይባላል እንዴ በአባቱ ስም ይጠራል አይደለም እንግዳስ ኤልሳቤጥ አነሳችን ዮሐንስ ይባላለች አሁንም ዮሐንስ የሚባለ ዘመዶች ወገን ነበር እንዴት ነው ይህን ሲነጋገሩ ዘካርያስን ጠየቁት ጠቀሱና ማንን በለው ስሙን አሉ ብራና አምጡልኝ አለና ዮሐንስ ብሎ በብራና ሲጽፍ አንደበቱ ተከፈተ ደስታው የተነሳ በማፀን የዘለለ ሉቃስ ምዕራፍ አንድ ቁጥር 44 ላይ ባለው ቃል የምንነጋገር የዮሐንስ መደሰት ታዲያ አይደንቃቸው ወገኖች ይደንቃችኋል ይገርማችኋል ወይስ አይደንቃችሁ ምክንያት ይህ ነገር እኮ እዚህ እኮ መደነቅ አለብን
በእውነት መንፈስ ቅዱስ ያደረበት ሰው በዚህ ይደነቃል። ልክ እንደ ዘካርያስ ሆኖ ልክ ኤልሳቤጥን በወለደች ጊዜ በዙሪያው እንዳሉ እንደ ጎረቤቶቿ እንደ ቤተሰቦቿ ሆነን መደሰት አለብን። መንፈስ ቅዱስ ያለ አረዛ ግን ምንጊዜም ደስታ የለንም። በወቅት ደስ ካለው ጋር ደስ ይበላችሁ ይላል። ያው የቅዱስ ጳውሎስ መልእክት ለሮማውያን ሰዎች በምዕራፍ 12 ከቁጥር 15 ላይ ደስ ከሚለው ጋር ደስ ይበላችሁ አለ። መንፈስ ቅዱስ ያስደስታል። መንፈስ ቅዱስ ሳይበሉ ሳይጠጡ ነው። የመንፈስ ፍሬ ይላል። የመንፈስ ፍሬ ደስታ፣ ሰላም፣ ፍቅር ይዛችሁልኛል። እዛችሁታል ወይ? የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትህትና፣ ትዕግስት። እንዲህ አይነቱን ነው የበረሃው መናኝ። እኔም የ21ኛው ክፍለ ዘመን ድሃው ስደተኛው የሚፈልግ እንዲህ አይነት ሰው ነበር። የዋዠቀ ራሱንም ሰውንም የሚያሰናክል ለራሱ ሆነ ለሰው እንቅፋት የሆነ ይበቃናል። እስካሁን ተፈትነናል። እንግዲህ እኛ የምንፈልገው ፍቅር፣ ሰላም፣ ደስታ ያለው ሰው ነው። ኖርኩም አልኖርኩም ጠብታ እንደምን ቆያችሁ? እንደምን ቆያችሁ? እስካሁን ኑረናል። ከእንግዲህማ እየተመካከርን ጥሩ ስራ መስራት አለብን። አደራ ያለፈው ዘመን ይብቃችኋል። ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ያ አለ በስካር በዘፈን በቂምና በበቀል በቅናትና በክርክር ያሳለፋችሁ ያለፈው ዘመን ይብቃችሁ። አይበቃም ወገኖች? ይበቃል። በእንተ እግዚአብሔር ይበቃል። ይበቃል። በእንተ ስለ እግዚአብሔር ብላችሁ ይበቃል። የዋዠቀ ነገር እኩይ ተግባር ይበቃል። እንዴ ተሞከረ ውጤቱ ዘኔ ደረሰ። እንግዲህ ይበቃል። ማንኛውም ሰው ያቅሙን ሞከረ፣ በያለበት በየፊናው ሞከረ ይበቃል። እርግጥ ሰይጣን ተስፋ አይቆርጥም። አሁንም አዲስ መስመር ከፍቼ እጠቀማለሁ፣ የምፈልገውን ነገር አፈርሳለሁ ነው ይዘገዘግ ሆነ ውንቅሸቱን አፈርሳለሁ ነው ይሞክ፣ ግን ይበቃል። የኔ ምክር ይበቃል፣ ይበቃል። ምንም አንተ አይደክም። 5500 ዘመንም ያው ዓለምን በማዕበል መርከቡን ጦርነቱን ረሃቡን ድርቁን እያመጣህ እንኳ አይደክምህም አንተ። አሁንም በውንቅሸት ላይ 19 ዓመት ተምዘገዘክብነት ይበቃል። ያለፈው ወራት ይብቃችሁ። ያለፈው ዘመን ይብቃችሁ። እንደኔ እንደኔ ነው ግ ው ስራ ጸጥታ እንደምቆያችሁ ያለፈው ዘመን ይብቃችኋል። የሐዋርያው የቅዱስ ጴጥሮስ መልእክት በአንደኛ ጴጥሮስ ምዕራፍ 4 ከቁጥር ስንት ላይ ነው? 3 ላይ በለልኝማ። ያለፈው ዘመን ይብቃችሁ። ሁልጊዜ በሐሜት ባሪዋታ በውሸት ሁልጊዜ በመተቸት የበረሃው መና ይህን ያስቀመጠል የማይለቃለ ምን ታመጣ ሰይጣን ይህን እኮ ነው ያስቀመጥኩልህ። ይኸውልህ ምኑን ነው የምታመው? ምኑን ነው የምተቸው? አያትህ ነው አባት እንዲህ አይነት ስራ የሰራ ነው? አንተ ነው ያስርኸው። ቀሚስ ስትጎትት እኮ ነው አስፋልት ስትጠርግ የመሸልህ። መሸ በከንቱ የስላሴ ባሪው ሚልግማ ዮሐንስ እነሆ በሆድ ሁኖ ከሆዷ ከደስታ የተነሳ ጽንሱ በማኅፀኔ ዘለላለች። እኔ ስደተኛው እኔ ዳሁም ይህን መቅደስ ይህን ስራ ለሕፃነት ነበር ገና ከልጅነት ይህን የምመኘው ነበር። በረሃ ለማቅናት፣ ገዳም ለማቅናት፣ መነኮሳን ለመሰብሰብ፣ ድውያን ሲፈወሱ ለማየት፣ እውሩ ሲበራ፣ አንካሳው ሲዘል ለማየት የዘወትር ምኞት ነበር። ተፈጸመ። በቁመትማ ግማሽ አታደርገኝማ አንተ አብረህ ይፍቁ። በውፍረትማ በኪሎግራምማ
America, the type, take mask and mutton.
አባታቸው ልጅ ይምጣቸው ደግሞ ወንዶች ልጆች ይጠሯቸዋልና አስሩ ልጆች
ኢዮብን ከኢዮብን በመያዝ አባታቸውን በመያዝ የግዣ ያደርጉ የደስታ ቀን ያደርጉ ነበር። ዘወትር ያደርጋሉ። ዘወትር ይበላሉ፣ ይጠጣሉ፣ ይደሰታሉ። መጽሐፈ ኢዮብ ምዕራፍ ከቁጥር 4 ላይ የኢዮብ ልጆች ተሰብስበው አብረው አባታቸውን ጠርተው የደስታ ቀን ያደርጋሉ፣ ይበላሉ፣ ይጠጣሉ። ኢዮብ ግን አለ ልጆቼ ምናልባት ልጆች ተሰብስበው ሲበሉ ሲጠጡ እግዚአብሔርን አንተውት እንዳይሆን ጠንቀቅ። በልብ የሚታሰበውንም እግዚአብሔር ይመዘግባል። እንኳን ባፊሽ ተናግረሹ፣ እንኳን ባፊሽ መክረሽበት፣ እንኳን የማፍረስ ስራ መፈንጨት መወራጨት ቀርቶ በልብ የሚታሰብ ይመዘግባል። ያው ይሄ እግዚአብሔርን አላውቅም እስራኤልን አላውቅም እንዳለው ዘጸአት ምዕራፍ 5 ቁጥር 2 ላይ ፈርዖን እግዚአብሔር የሚባል አላውቅም አለ። እስራኤልን አላውቅም፣ እኔ እግዚአብሔርን አላውቅም፣ ተንኮሌን አላውቅም የምትሉ እንዳሸቱ ጋሩ ጋር ናቸው ገሎች። ተንኮሌን አላውቅም፣ እኔ ማፈረስ ስራዬን አላውቅም፣ እኔ ክፋቴን አላውቅም፣ እኔ አላቅሜ መወራጨቴን አላውቅም፣ እግዚአብሔርንም አላውቅም ካላቸው የራሳቸው ጉዳይ ነው። ነገር ግን እግዚአብሔርን የምታውቁ ሰዎች ታገሱ፣ የልብንም አሳብ ያውቃል። እዮ ምንድን ነበር የሚያደርግ? ልጆቹ ቤት በልቶ ጠጥቶ ሲወጣ አይ ልጆች እግዚአብሔርን አንተውት እንዳይሆን እግዚአብሔርን ስለሱ አንስተው የማይገባ ነገር አስበው እንዳይሆን ብሎ ዘወትር ለልጆቹ መስዋዕት ያቀርባል። ይቀርበላቸው ከልጆቹ ይህ ስለበላ ስለጠጣ፣ እነሱም ደግሞ አባታቸውን ይዘው ምግብ ስለበሉ ስለጠጡ፣ ይህን ብቻ ነው። ሰው አላሙም፣ በሰው ላይ አልመከሩ። ታዲያ የምትዘርፉትስ የምትቀሙትስ በረት የምትከፉትስ የምትከፍቱትስ የሰው ደም የምታፈሱትስ የሰው ታሪክ የምታጠፉትስ ሰው የምታሙት የሰውን ስጋ በሬ ቢላዋ የምትቆርጡ የሰውን ደም በሬ ጽዋ የምትጠጡትስ እንዴት ይሉ መጨረሻችሁ ምን ይሆን? አለመታደል ያለመታደል ልጆች፣ ያለመጠቀም ልጆች፣ የጥፋት ልጆች፣ የጥፋት ልጆች። አለመታደል ሰው አርፎ አይቀመጥም እንዴ? ሰዋንገቱ ላይ ይገፋል ሰው? ጌታ ሆይ ምን ታመጣ ብሎ ለህዝብ ለፍጥረት አያስብም? ሰው ለምድርም ለሰማይ ማያዝ ይህ ወገኖች ራ አለመታደል ተፈከ ሰው አርፎ አይቀመጥ። ሰው ዝም ብሎ በሰው ጓዳ መግባ፣ ሰው ዝም ብሎ በሰው ስራ መግባ፣ ሰው የተሰራው ለማፍረስ መንዘግዘግ፣ ሰው እንደው የደመውን አጥፍቼ ልጥፋ ማለት አለመታደል። አባቶቻችን ያስተማሩ እዩ ብለው እኮ ያ ሲሳደቡ አልሰማ በሉ ጠርጡ ፈጣሪያቸውን አመሰገኑ ተለያዩ። ምናልባት አንድ ላይ ተሰብስበው ሳለ ጌታዬን አንስቶብኝ እንደው ልጆች እንዳያልቁብኝ። እናስተውል ወገኖች፣ ልጅ አላቸው ወንድም እህት ያላቸው። እኔ ወንድም እህት የለኝ፣ እኔ እናት አባት የለኝ፣ ብቸኛው የበረሃው ስደተኛ ስጋ ሲባል ይ ብቸኛ ነ ወንድም የለኝ እህት የለኝ ብቸኛ ነ ብጠየቅም ራሴ ነው ብጸድቅም ራሴ ነው። አንተ ታዲያ ዝክንት ልህ ብዙ አያትህ ቅድመ አያትህ ልጅህ የልጅ ልጅህ አክስትህ አጎትህ እንደው ቀን ስታገኝማ የወዳጅ ብዛት የዘመድ ብዛት። ታዲያ እንዲህ ባለው ሁኔታ ዘር ማጥፋት ትፈልጋለህ? ራሳችሁን ጠብቁ። በአንደበቴን እንዳልስታፌ እጠብቃለሁ በአንደበቴ እንዳል መዝሙር 38 ቁጥር 1 ላይ አቤቱ በአንደበቴ እንዳልስታፌን እጠብቃለሁ፣ አቤቱ ላፌ ጠባቂ ስጥ ይላል። እንደ ልብ መናገር ስህተት ነው። መዝሙር 140 ቁጥር 1 ላይ በአንደኛ ሳሙኤል ምዕራፍ 2 ቁጥር 3 ላይ ከአንደበታችሁ ክፉ ነገር አይወጣ። ነቢይ ካህና አንደበታችሁ ክፉ ነገር አይወጣ፣ በአንደበታችሁ ክፉ ነገር አይታሰብ። እንደምቆያቸው ግን እንዳርጋችሁ እኔ ዛፉ ይሰማኛል፣ አዎ ይመሰክርልኛል። በመድኃኒዓለም ፊት በዛች ፍርድ ቀን የወንቅ እሸት ድንጋዮች ይመሰክራሉ። የወግሸት ተክዬ ያጠጣኋቸው ሲጣመሙ የመለመልኳቸው ሲጠወልጉ ውሃ ያጠጣኋቸው ችግኞች ይመሰክሩልኛል። በፍርድ ቀን ብትሰማም ባሰማም አለ ግድ ስላለብኝ ነው ማሰብ። ብትሰማም ለራስ ባሰማም ለራስ ለእኔ እንደው የዛፍ ይመሰክርልኛል። ድሃ ነው፣ የግብ ሰው ነው፣ መከራ የበዛበት ሰው ነው፣ ወዳጅ የለውም። በርቶካጅ አድጎሃጅ የከበው ዛሬ በግርብረት ታስሮ መርጦ አድነን ፊደል አስቆጥረን ለቅስና ለምንኩ ስናቀ እየከበ ይሄዳል። በርቶካጅ አድጎሃጅ የከበበ ስላሴ ማለት ነገር ግን አይቀበርም። የስላሴ ስራ እንደዚህ ነው። እንደምቆያችሁ በዚህም ደግሞ እኔ ደስ ይለኛል። እኔ በዚህ እየጠረቀ ጠርጎ ይሄድን የምናገባ
አልተሳሳትኩም የማይቀበር ታሪክ ሰርቻለሁ ላይ ጠርጎ ቢልን ያን ቀን እንደው አንድ ቀን አሏ አዋጅ ወጅሎ ጠርጎ ቢል ምንም ስክክ ቢል አይደለም ድሮ ነበር ድሮ ሰው ሲክድ አላውቅ ነገርናች ሰው ክደት ባለ ስለማለው ልጅ ልጅ ከቤተሰብ ይወጣው በምናኔ ነው ክደት የሚባል ስለማለው ድሮ አንዱ መነኩሴ ክዶ ሲሄድ አልጬ ነው የምተካለለ ኑ ትክክል ላለ ከርቶ ሲ ከዳስ ባ እሞቸ እንደገና ትንሳኤ መነሳት ማለት ሁለት ሶስት በኋላ ይሄ ቋሚ ስራቸው ሆን ረ በጅራፍ ሄደው ግዳል ጅ ብራገ በጅራፍ ሄደው እኔ ስላሴ ባ እኔ ከማሉ አንቃለቅ ቃል ኪዳኔን ዘላቂ ማላት ማልፈጽመውንም አልገባ ማላደርገውን አልናገር ይህን ባህሪ ይህን ማልናገሩን አልምልም ለእንግ ጊዜ መስቀል እያሹ ክሎ በህግ ያለመታደል ያለመታደልሽ ይሁ ደመርከብ የካህንም ልጆች የጥፋት ልጆች ይላቸዋል እንዲህ ከመሆን ያውቀይዛል እንዴ ከበው 15-18 ነው ከበው ፈርም ሲሉ ያለካዋትም እንኳን ሳልገደግ መስቀላሽ ይችላ ስላ ሲማ ፈርማሉ አያዋጣይም የባይታዊ አልፈረም መሰረት ገዳ ብራስፈረም እ ገዳ መስራታት ያስቆመ መሞት እንጂ መፈረም ምን አመጣው አይደለም እንዴ መሞትሩ ጀንሰት ቸሞታል ነው እናንተ አባት እሞታለሁ ሞት አልፈረም ነው ነገር ግን አልፈረም ምን ያሆነ ያለው የሚያውነ አልፈረም እንዴ ማርካ እኔ መሰረሰራ ሰረሰራ ያሰራ ሰው ሲጠይቀኝ ዘራፊ ሲጠይቀኝ ቀጣፊ ሲጠይቀኝ እኔ ተጠያቂ እንደሱ ጠይቀኝ እኔ ከሳሽ እነሱ ተከሳሽ እነሱ ከሳሽ እኔ ተከሳሽ አልተገላበጠ ግዲ ወላም ቋል ልጅም ምንም ቀን ቢሰጣቸው እኔ ስላሴ ባያ ህግን ጠብቄ ነው ምኖር ነ አልችል እንደ አይነት ስራ ሰርቶ ይጠይቀኝ ስ እንደም ቆያችሁ እንደም ቆያችሁ ጽንሱ ከደስታው የተነሳ በማህፀን የዘለቃለች ምሳሌ ሶፈደስተው የተነሳ ዘለለ የዮሐንስ ደስታ ዮሐንስ ሰው በመዳኑ ነው የሚደሰተው የንስሐ ጥምቀት መንግሥተ ሰማያት ቀርባለችና ንስሐ ግቡ ይል ነበር ያ የበረሃው መና የበረሃው አንበሳ የንስሐ ጥምቀት ለኃጢአት ስርየት የንስሐ ጥምቀት እያጠመቀ በዮርዳኖ ዙሪያ እያጠለቀቀው መርጦ ዮሐንስ ማቴዎስ ምዕራፍ 3 ቁጥር 6 ላይ ለንስሐ የንስሐ ጥምቀት ነበር የሚያጠምቀውና የዮሐንስ ርሄ ነው እና ስለ ኢዮባን ሲሆን ነበር አይደለም እዩ ከልጆቹ ቤት በመብላትና በመጠጣቱ መስዋዕት ያቀርብ ነበር ጌታ ይሆን ይቅር በለኝ ብሎ ልጅ ያላችሁ ሁሉ ለልጆቻችሁ እንዲያስቡ እሺ ያላችሁም እንዴ ኧረ ከራስ ጋር አስፈልፍዳ ነው አይደልና እንዴ ልጅ ያላችሁ አይደለም እንዴ ታዲያ ለልጆቻችሁ አስቡ የምትሰሩት ታዲያ ለልጆቻችሁ እንደሚደርስ ማቀለባችሁ አንተ ልክ እንደላቀቅ ልጅ ነው የምታጠፋው ልጅ አይተካም እመልቅስ ልጅ አይተካም ስማኝ ጀሮን ክፈል እየተንደራቀቁ የዳህል እያሰቃዩ ዳህም በመንገድ እያስቀሩ የዳህን ደም እያፈሰሱ የዳህን ገንዘብ እየዘረፉ ልጅ ማውጣት እንደሌለ ማወቅ አለብን ልጅ መስከር ይሄ በረሃው ስብከት ነው ልጅ ለማውጣት ልጅን ብትታቀፈው ትወዳለህ ልጅን ስራ ቤት ትወዳለህ ልጅ ትዳር ቤት ትወዳለህ አይደለ ለሰው ልጅ ሰጥ ነው እኮ ለሰው ልጅም አስቡ ለሰውም ረራይ ይኖራችሁ አንተ ልጅን ስትወድ እነሆ የዳህል ያልቅ በኔ ይበቃቸዋል በኔ ብትቀልዱ ይበቃቸዋል ይሄው ይዳሃል ሁሉ አይንገላታ እኔን አንገላቱ ያው እንደጀመራችሁ በኔ ቀልዱ እንደጀመራችሁ ውጤቱ ከመጣጥሩ ከሆነ ነው ስለምትወዱኝና ስለምወዳችሁ ነው ደስ የሚለናውኛ ትምህርቱም እንዲወንጀሉም የሚፈል ፍቅር ስላለ ከፍዞ ማላውን ቁበተዳገም ልስጥ ይጣፋል ያዙትም ይጣፋል አይደለም እንኳን ያው ያልተያዘ ነገር ምንም መከራ ተዘጋጀው እኔ አላሰብኩበትም ዝም ያልተያዘን ሰባካያን ሁሉ ሳምንት ወይም ወደ ሳምንት አለዛም ሶስት አራት ቀን ተዘጋጅተው ነው ወደ መረት የሚሄዱ ግብዣ ሲጋበዙ የበረሃው ምና ደግሞ ቡፌውንም ስናበላ ውስጥ ብለን ምናበላ ወደ ዝግጅት ወራት የሚያስቆጥር ዝግጅት የለም አንድ ጊዜ እግዚአብሔር አዘጋጅቶ ታገኛ ስራ ሆነ ወደስብከታችን ጽንሱ ከደስተ የተነሳ በማህፀን የዘለለ እንግዲህ ይሄንን ያነሰሁት
አሁን ኢዮብ ጻድቅና ፍጹም ተባለ። ልጆቹ ይበላል ይጠጣ ነበር። ግን እሱ ጻድቅ ስለሆነ ልጆች እንዳያሳዝኑ ወሩ ወሳይት ያደርግ ነበር። ዮሐንስ ግን ይሄን ሁሉ ድል አልገጠመው። አይደለም ልጅም የለው ወይም ደግሞ ከአባት ከእናቱ ቤትም አላደገም። እንደ ኢዮብ ልጆች አባታቸውን ኢዮብን ዘው እንደበሉት እንደጠጡት እንዳበሉት እንዳጠጡት ደግሞ እንደ ኢዮብ ልጆቹን ዞ ከዘካርያስ ቤት አልበላም አልጠጣም ከኤልሳቤጥ ጋር አላደገም ብለው ነው የሚያመጡት። ዮሐንስ ደስታ እመቤታችን ሰላምታ በመስማቱ እንጂ በመብል በመጠጥ አይደለም። አባትና ልጅ ስለተገናኙ አይደለም። አባቱ ጋር እናቱ ጋር አይደለም ደስታውን የገለጸው። ይሄዱልኝ ወገኖች እናስተውልም ያለው ሁኔታ መዝሙር 132 ቁጥር 1 ላይ እንዲህ እንደው ሰናይ ሆነው አዳም ይላል እንዲህ ወንድሞች ባልንጀራዎች ባንዴ ቢኖሩ እንዲሁ መልካም ነው እንዲሁ ያማረ ነብዩ ዳዊት በመዝሙር 132 ቁጥር 1 ላይ ባልንጀራዎች ወንድማማቾች ባንድ ላይ ቢኖሩ ባንድ ላይ ቢቀመጡ እንሆ መልካም ነው እንሆ ያማረ ነው። ዮሐንስ ይሁንዋል እድል አገጠመው። ባልንጀራ ጋር ወንድም ጋር ከህት ጋር አልኖረም ብለው ሲሆን ያው የቅዱስ ጳውሎስ መልእክት ለዕብራውያን ሰዎች በምዕራፍ 13 ቁጥር 1 ላይ እንግዳለን አሁን ቢሆን ወንድምን ማክበር ወንድምን የማክበር እቅድና ዓላማ ይኖራችሁ እንግዶችንም ለመቀበል ተዘጋጁ። በዚህ የቀደሙ አባቶች መላእክትን እስከመቀበል ደርሰዋል ይላል ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች። ባልንጀራዎቻችሁን ውደዱ፣ ወንድሞቻችሁን አክብሩ፣ የወንድማማች መተባበር የወንድማማች ፍቅር በመካከላችሁ ይኖር፣ ከዚህም አልፎ እንግዳ መቀበልን አዘውትሩ። በዚህ ብዙዎቹ መላእክትን ተቀብለዋልና ብሎ ዘፍጥረት ምዕራፍ 19 ከቁጥር 1 ላይ ሎጥ መላእክትን እንደተቀበለ እንዳስተናገደ ነው ያመጣው ቅዱስ ጳውሎስ። ስለዚህ ለዮሐንስ ግን ከወንድም ጋር ወንድም የለውም፣ ከጓደኛ ጋር ጓደኛ የለውም፣ ከእናት አባት ጋር አላደገም። ከኔ ጋር ናቸው ወገኖች። ምን ይላልና በሉቃስ ወንጌል ምዕራፍ 1 ከቁጥር 76 ላይ እኖ አንተ ሕፃን አለ ዘካርያስ የልዑል እግዚአብሔር ነቢይ ትባላለህ፣ መንገዱንም ለመጥረግ በፊቱ ትሄዳለህ። ቁጥር 80 ላይ ደግሞ ዮሐንስ በመንፈስ ቅዱስ አደገ ጠነከረ፣ እኖ ለአሕዛብ እስኪገለጥ ድረስ በምድረ በዳ ኖረ። ዮሐንስ የኖረው የት ነው? በምድረ በዳ ነው። ጠጅ አልጠጣ፣ ጾም አልበላም፣ ከእህትና ከወንድም ጋር አላደገም። የዮሐንስ ደስታ የእመቤታችን ሰላምታ በመስማት ብቻ ነው። ሰላምታዋን ያስደሰተው ሰላምታዋን እንዲዘል ያደረገው የዮሐንስ ፍቅር በሰው መዳን ነው። የዮሐንስ ፍቅር ታሪክ በመስራት ነው። የዮሐንስ ፍቅር ስለው ለኃጢአት ስርየት የንስሐ ጥምቀት ማጥመቁ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለው ቃል ነው ዮሐንስን ያስደሰተው። እንዳንተ ጃምቦ ቢራ፣ እንዳንተ ውስኪ ጾማ ክትፎ መብላት አይደለም ዮሐንስ የሚያስደሰተው። እኔ ጋር ነው እንግዲህ ይህን የበረሃው ስብከት የዋጅ ነጋሪ ቃል ሰዓቱ ቢቆምልን እንማማር ነበር። ሰዓቱም ይሄዳል፣ እኔም እሄዳለሁ። እኔ እንግዲህ እኔ ልጠቃ እንጂ እንዴት አደርጋለሁ? እኔ ልጠቃ፣ እሱም ይሮጣል፣ እኔም እሮጣለሁ። ብዙ ስራ መስራት ስለምፈልግ ሳይ እኔ ሌላ ዘማሪ እንቀይር አይባል ወንግሽት፣ ሰባኪ እንቀይር አይባል ወንግሽት፣ ፈዋሽ እንቀይር አይባሉ። አሟልቶ ነው ያመጣው ወይ? አዎ፣ አሁን ከሌላ ቦታ ዘማሪው ሲቀርስ ሌላ ብልጌታ ምን ሰባኪ ፍለጋ መሄዳቸው አይደለም እ አልገጠማችሁ እንዲህ አይነት ሰባኪ ፍለጋ ይከዳል። ሰባኪው ሲመጣ ደግሞ ፕሮግራም መሪ ያስፈልጋል አይደል? ምን ፕሮግራም መምራቱን መስበኩን የተሟላ አገልግሎት የሚገለገል ያጣልኛ የሚገለገል የተማረውን ትምህርት በስራ ላይ የሚያወል እንጂ ፕሮግራሙን ብንመራው አሁን ምን ችግር አለበትና አውቀን ነው እንዲህ እንዲህ እያለ የባይታዊ ነገር ምን አውቀን እየተው ነው ምን ችግር የለብንም። እና አሁንም ሌላ ወደ ሌላ ስራ እንዞር። እንግዲህ ምንድን ነው ኢዮብ ከልጆቹ ጋር በላ ጠጣ። ዮሐንስ ግን የሁሉ ድል አልገጠመውም። እነ ሄሮድስ የልደት በዓላቸውን አከበሩ። እነ ፈርዖን የልደት በዓላቸውን አከበሩ።
ዮሐንስ ግን በመወለዱ እኛ ነው የተደሰትነ ዮሐንስ መወለድ ለኛ ነው ደስታችን ዮሐንስ መወለድ ብዙዎች ደስ ይላቸዋል ዮሐንስ መወለድ ዘካርያስ ደስ ይለዋል ዮሐንስ መወለድ ኤልሳቤጥ ደስ ይላል ዮሐንስ መወለድ ኤልሳቤጥ ጉረቤቶች ደስ አላቸው ፍጥረቱ ሁሉ ተደሰተ የእግዚአብሔር መንገድ ጠራጅ ነው የብራሁ መናኛ መጥብቀ ብለው እንዲሁም ወገኖች ነቢያት የተወለዱበትን ቀን ረግሟል አዎ የተወለዱበት ቀን ለነቢያት ምን ይጠቅማል ለእኛ ነው ጥቅማችን እሺ የኤልያስ አምላክ የኤርምያስ አምላክ የዳንኤል አምላክ ብለ እኛ ነን የተጠቀምን ነቢያት ሁሉ በመከራ ነው ያለፉት ነቢያት እንዲሁም የተወለዱበትን ቀን ያማሩ እነ ሄሮድስ የተወለዱበትን ቀን አመስግ ምናል ወንዶ የተጠብቆ ያን ግደሩ ይላል ያን ቁረጠው ይላል ምን አለበት የተወለደበትን ቀን አስመሰገነ ታላቅ ግብዣ አደረገ በመወረ ዮሴፍ ፈርዖንም እንዲሁ እነ ፈርዖን ሁሉ ብያቸዋለሁ ዘፍጥረት ምዕራፍ 40 ቁጥር 20 ላይ ማቴዎስ ወንጌል ምዕራፍ 14 ቁጥር 6 ላይ በሉ ማርቆስ ወንጌል ምዕራፍ 6 ቁጥር 21 ላይ እንዲህ ሆኗል እና ይህን ብዙ እንዳልዘረዝ ጊዜ አጥብኛል አልፏን አልፈን ጠቀስንላችሁ በቃችሁ ነገር ግን ነቢያት ደግሞ ለምን ተወለዱ ነው ያሉ እዩ አስተውሉ ተመልከቱ አሁን የኔና የእናንተ ህይወት አለ የኔን ህይወት እዩ የእናንተ ህይወት እዩ ተመልከቱ አሁን ባለ ቁጥር መልካም ይሰራለ የኔ ነው ያው ምንም ይሄ ራሴን ለማወደስ አይደለም ብቻዬን ገብቻለሁ እችን መስቀል እኮ ነው የገባሁት አይ ድፍረት እንዳንተ አይ ጭካኔ አይ የነፍስ ጉዳይ አይ መንፈሳዊ ህይወት ብቻዬን እኮ ነው የገባሁት እያጨበጨባችሁ እኮ አይደለም የተቀበላችሁ እየዘመራችሁ እኮ አይደለም የተቀበላችሁ ትናንት መኪና በመግባቷ ለመኪና አልዘመራችሁ ለእኔ ተዘመሮልኛል እንዴ አይደለም ለመኪናዋ ትናንት ተዘመረ ወንቅሼት በጋ መከራችን ስናይ አዋራ ሲጤስብን ድንጋዩን እያንከባለነ ስንቀር ቆይተን ዶዘሩ አቅቶት ዶዘሩ እንደሚያደርገን ያ ድንጋይ ትዝ ይላችኋል ያ ድንጋይ አዎ እየገባችሁ ታይታላችሁ እያቸዋል አቤት የኔ ጌታ እንዴት ላድርገው እንዴት በምን ቋንቋ ላመስግነው ወገኖች አሁን ያ ድንጋይ ከዛ ተራራ ላይ ወርዶ ከሰው ከሰራው ህንፃ ላይ ሲያርፍ እንኩትኩት ልቅቅ ያው ብሮዝ ቢሞች ይቀራሉ የተመቸው ህንፃ ግን ይፈርሳል ግዴታ ወይ ፍልክች ጻር ሳያረጋ እንዲው ጫር በቀጥታ ስርጭት ላሉ ወገኖቻችን እየነገርኳቸው ነው ስራት እና ከኔ ጋር ናችሁ የኔ ጥፍር እንኳን ድንች ትፍቃለች አይደል አሁን ጥፍሬ ድንች ትፍቃለች ባይከትፍም ይፍቃል ያን ያህል ድንጋይ ከዛ ደብረ ዘይታ ሰድም ማርያም ላይ ዶዘሩ ገብቶ ሲለቀ ያው ምን የስለለለው ነው የስላሴ ማርያም ነው አላንቀ ድንጋይ ተንከባሉ ያውቃል እስከሁን ድረስ እኔ እያለው 19 ዓመት ተኩል ድንጋይ ተንከባሉ ያውቃል እንዴ አይደረግም ድንጋይ አይንከባለም ይሄ ብዙ ፍጥረት ባለበት ብዙ ነፍስ ባለበት ድንጋይ አንከባለለም ነው የስላሴ ነው ስለሌለ ሆነ ተደረገ ነገር ግን ህንፃው ሳይፈርስ ጫር እንኳን ጫር ያ ድንጋይ ከህንፃው ላይ ነው ያረፈበት ተምዘግዝጎ ሆደና ፎቁን መታው ነገር ግን ማን የመታው ፎቁ ነው ድንጋዩን የመታው ነገር አርፎ እንዳይቀበል የተቀለበለበ ድንጋይ ያበሃል ስንስራ ማፈርስ መስሎት እየደነፋ እየፈከረ መጣና ከህንፃው ጋር አናቱን ህንፃው መተውና እንደምን ቆያችሁ እንደምን አላችሁ Let's go.
Yeah.
የዮሐንስ አገልግሎት መሆኑን ስለሆነ ከዚህ አይደለምኛ አገልግሎት ያለም አጣፍ ነው። ይሄ ቦታ እኛ ስራ ነው እንጂ እኛ እዚህ ቦታ ተወልደን አላደግንም። ስለዚህ አገልግሎቴ የትኛውም ዓለም አቀፍ በምናገልግለው አገልግሎት ስርዓት አዎ፣ በሌላውም ሀገር ወደፊት መቼም እንደ ጌታ ፈቃድ መንቀሳቀስ አይቀርምና ይሄን አገልግሎት የምታዩ ሁሉ እንደዚህ ነው አገልግሎታችን ስርዓት መኖር አለበት። ዋናው ወንጌሉን ብቻማ ሁሉ ሲያስተምረው የለም የኛ ስራት ስለስራት ነው ተቀመጡ እሺ ሲጨበጨም መጨብጨብ ጸጥታ ሲባል ጸጥታ እንዴ ዝብርቅርቅ ያለ ነገር አይታሰብም እኔ ጥሩ ነገር እኮ ለማሳየት ነው መረቅን ለውሎ አበል አይደል እኔ ጉዳይ ለደሞዝም አይደል እኔ ጉዳይ ስልጣን ለመጨመርም አይደል እኔ ጉዳይ ስራት ስራትን ለማፍግል ለማስበክ ነው ፍግል ለማስተማር ስለሆነ ደሞ በቃል ብቻ አይደለም በተግባርም ማየት አለበት ተመስግናችሁ አላይዋችሁ ይቀልቀውንት አባይለ ስላሴ ባለፈው ዝም ብስቱ በጀ ነበርኩ እየተጠበጠበጀን ዘረቀም ጸጣለ እንዴ ነው መግባባት ያስፈልጋል አሁን ወደፊት ልንጨምርበት ይገባል ማለት ነው ትምህርታችን እናጠቃለን ርሳችን አስ ምራፋን ቁጥር 44 ላይ በጽንሱ ከደስ የተነሳ በማህፀን ዘለለ ብዬ ትምህርቱን ጨርስና ወደ ሌላው ፕሮግራም ወይም የገዳም ስርዓት አማርኛ አባባላችን የገዳም ስርዓት ሄዳለን። እንግዲህ ወደሚቀጥለው እስኪ ድረስ ትንቢተ ኤርምያስ ምዕራፍ 20 ቁጥር 14 15 16 17 ላይ ነቢዩ ኤርምያስ የተወለደበትን ቀን ረግሟል። ነቢያት የቀደሙ አባቶች የተወለዱበትን ቀን የመከራ ቀን ብለውታል። በመወለዳቸው እኛ ደስሎናል። በመወለዳቸው ዓለም ተደስቷል። በመወለዳቸው እኛ ድነናል። አምላከ ኤርምያስ ብለን ጠርተነው ስሙን ጠርተልን ነበር። አምላከ ዮሐንስ ብለን ነበር። ግን ኤርምያስ የተወለደበትን ቀን አረጋም። ያቺ ለአባቴ ወንድ ልጅ ተወለደልህ ያለው ሰው የተረገመ ይሆናል። ያቺ የተወለደባት ቀን ከለታት ተለይታ ጨለማ ደመናና ጉም ይከበራል። የፀሐይ ብርሃን አይወጣባት። የከዋክብትን ብርሃን አትመለከት። የተወለድኩባት ከዛ ከእናቴ ማህፀን ሁኜ ብቅ ምን ነው ከማህፀን በቀረሁ ነበር? ምን ነው ከማህፀን ወጣሁኝ? እዮም አለ መጽሐፈ እዮ ምዕራፍ ቁጥር ምዕራፍ ሶስት ይቀጥላል። መጽሐፈ እዮ ምዕራፍ ሶስት ከቁጥር 1 እስከ 17 እዮ ምዕራፍ ምን ነው የተወለድኩባት ቀን ብርሃን አይወጣባት? መወለዴን ለእናት የነገራት ሰው ወይም ለአባት የነገረ እርጉም ይሆን? ከእናት የማህፀን በቀር ባልወለድ ኑሮ ኃይሌስ ጉልበቴስ ለምን ተቀበለኛው? ስንወለድ ግዴታ የእኛ ጉልበት የሚጠበቀው ከወርሳለን በወላጆቻችን ኃይል ነው በእግዚአብሔር ቸርነት። ከተወለድን በኋላ ግን በእግዚአብሔር ፈቃድ እንዲሆን ትንሽ መንቀሳቀስ ያስፈልጋል። ሙጭ ነው ሰውቁ ከፍች እግዚአብሔር አምላክ ያጠናቻቸው እና እዮም እንደነ ያለ ጉልበቴ እስከናቴ ማህፀን ሲወጣ ከጨለማ ወደ ብርሃን ሲወጣ ከጨለማ ወደ ጨለማ ብሄር ኖሮ ከናቴ ማህፀን እንደገና ወደ መቃብር ብሄር ኖሮ ይሻል ነበር። ለምን ተወለድኩኝ? ገባችኋል? መከራ ነው የጠበቃቸው። እዮም በሽታ ነው መግሉን የፈሰሰበት ትሉን የተፍለከለከበት ስቃይ ነው ያገኘው። ኤርምያስ ረግረግ ጭቃ ውስጥ ነው የቀበሩት። በረግረግ በጭቃ ውስጥ እንደ ሰው በማረሚያ ቤት ተብሎ እንደ ወንጀሉ ብዛት ኃጢአቱ ተመርምሮ አይደለም እዮ ቤታችን ኤርምያስ የታሰረው። በረግረግ ጭቃ ውስጥ ነው ወስዶ የጣሉት። ኢትዮጵያዊ ጃንደረባ አቤሜሌክ ከንጉሱ አስፈቅዶ ከስርዓቱ እስኪያስፈታው ድረስ እዮ በረግረግ ውስጥ ነው የተቀበረው።
ያሰው እህል እንዳይበላ እንዳይቀምስ ራብ እንዲገለው ራብ ባለበት ቦታ ምግብ በሌለበት ቦታ ውስጥ ጉድጓድ ውስጥ ነው የቀበረው ያሰው እና ኤርሚያስ ለምን ተወልደዋል ተፈጠሩ ልጅ አላስቡልን ስለዚህ ብላችሁ አስቡልን ለራስ ብቻ ነው ቆሮ አይደለም ኮምፒውተር ተሰጠቀብኝ ይሄን ነገር ምራታ አስራበቱ መኪና እየደረደረ አላፊ አግዳሚ እየተሳደበ ባልጋ ተጭኖ መጡ መጣ መዳቁት መጉረስ አቅቶት መጸዳዳት አቅቶት የመጣ ሰው ኧረ እኔ እዳለባችሁ የልጌታ ክብር ተመስገን አምላኬ እኔ በሙሉ አካሌ በሙሉ አካሌ እዚህ በረሃ ገባሁት አለሁም አሁንም በቸርነቱ ዞኛ ወደፊት ሙሴ ያውቅልኛል እናንተ እኮ እዳለባችሁ ታማችሁ መጣችሁ የዳናችሁበትን ቦታ መካል እኮ ነቀላችሁ ነቢያት እኮ ተማረሩ የተወለዱበት ነገር እኔም ደግሞ እንረግመው ነው የምትፈልጉ ታዲያ እንዳረግሞ ከሆነማ እንተባበር እንፋቀር እሺ የዲያብሎስ እየነፋ ሰይጣን እየተወራጨ እያያችሁ ከሳሹ ተከሳሽ ሁኜ መክሰስ ሲገባኝ እኔ አላረጅህም ጥሩ አልሰራህም መማለጃ ተቀብላል ጉቦ በልታል በረት ከፍታል ለማክስሳል ለማታክስሱ በረሳት በረታት ትክፈቱ የሰው ገንዘብ አታታሉ ዬ መገሰስ ሲገባኝ እኔው ራሴ ተከሳሽ እርጉድ እርጉር ነው እርጉር ነው ስላሴ ባ ተራራው ቢና ብሄ አው ተራርሄ እየተራረ ቢመጣ አለሁ እኔ እናቴ ድረሽ መልሶ አይደለሁ ተራራው ቢና ሰማይ መጅሁሎ ወፍጮ ድንጋይ ትሆን እኔን ለመፍጨት ቢገለባበ አለው ቤት ደርሳለሁ አንድ ጊዜ ተፈጥሮ ያለ አንድ ጊዜ ተፈጥሮ ያለው የምፈራ ሰው አይደለሁ የምጨነቅ ሰው አይደለሁ አለመንካት መልካም አለመደፋፈር እኔ ማንን ማን በስብከቴ መንግስትን አልነካ ፖለቲካ ውስጥ አልገባ ከልጅነቴ ጀምሮ ከአርባ ዓመት በላይ ወንጌል ሰብኬያለሁ ፖለቲካ ውስጥ አልገባ ያን ግፍ ያን ነቅፍ ያን ነገር የልቤን በልቤ አድርጌ ስራዬን ለመሰራ ነው የራሴን ስራ ነው የምሰራው የራሴን ስራ ነው የምሰራው ደጋፊ ለቃፊም አይደለሁ እኔ ስላሴ ባለ ብኖርም ብሞትም ቃሌ ነው እኔ ማንንም አይደለም ለእግዚአብሔር ፈጣሪን እከተል አምላኬ ያከበረውን አከብራለሁ እግዚአብሔር የወደደውን እወዳለሁ እግዚአብሔር የሾመውን እቀበላለሁ ግዴታዬ ነው እግዚአብሔር የሾመውን እቀበላለሁ ይሄ ነው የወንጌሉ ቃል የወንጌሉ ቃል ይሄ ነው እኔ ለማንም አይደለሁም አይደለም ማንም መጣ ብዬ መባረክ ድጋ ይሄ እናት ይወዳለሁ ያለ ዘመን ያለ ጊዜ አልሞት ስለዚህ እዛ ሁሉ ርቀስ ግን መጠበቅ ያኮራኛል ህግን መጠበቅ ነው እግዚአብሔር ያከበረውን አከብራለሁ የወደደውን እወዳለሁ ክብር ለሚገባው ክብር ስጠው ተጽፏልና ለሁሉም የሚገባውን አድርጉ ተጽፏልና ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛል። አሁን ጊዜ ስንት ባለስልጣን ያየ መሰለ ወቅት ዛ ስርጭት ትኩሮ ትኩሮ ነው የሚመለከቱ ያው እየተደነቁ አጫውችበለው ምን ያረጋል ሀያ ነፍስ ሁሉ በላይ ላሉ ባለስልጣኖች ይገዛል። እግዚአብሔር ካልተሰጠ ስልጣኔ ለምን ይላል ሮሜ ምዕራፍ 13 ቁጥር 5-7 ድረስ ክብር ለሚገባው ክብር ስጠዋል አንተም እንጂ አለ ሌባ ካልሆን ብረት ካልከፈስ ደም ካላፈሰስ ፖሊስ ስታይ አትፈራም ምን አትፈሩ ቆይዴ አሁን ይደሮችን አፍጫለሁ ምን ያስፈራኛል ታሪክ ነው የሰራው ሸልሞኝ ሄደ ሁለተኛ ሰው ከሆነ ሸልሞኝ አክብረኝ ነው አይ መሬቱ ጠቧልና ሌላ መሬት ማግኘት አለበት ይሄ መንፈሳዊ ጀግና ይሄ ልማት ባለቤት ይሄ ልማት አርበኛ ሌላ ቦታ ማግኘት አለበት ብሎ አመቻችቶልኝ ይሄዳል እንዴ እኔን የሚለት አብሯል እንዴ ወይ ንክት ስላሴ ባ ስለ ልደት ነው የምንነጋገረው። ቅድም ነገስታቶች ልደታቸውን ቀላ ከበሩ ብያለሁ። እነ ኤርሚያስ ደግሞ መወለዳቸውን አልፈለጉም። ምን ነው ባልተወለድና የእናታችን ማህፀን መቃብሩን በቃብሩና በቀረነን ባልተወለድና ይውላችሁ። የሁሉ ግፍ ሲበዛ ነው፣ መከራ ሲበዛ ነው። ዲያብሎስ ነው ዲያብሎስ የሚያሳቀም ያስቀል። ሰይጣን እኮ ነው ይሁን የተፈታተነ። ሀብት ሳለው ልጅ ሳለው ኑሮ የተደላደለ ሲሆን ሰይጣን ተነሳበት ፈተነው። ባልወለድ በተሻለ ነበር። የእናቴ ማህፀን መቃብር ሆኖኝ በቀረው። ከተወለድኩ በኋላስ ጉልበቴ ለምን ተቀበለኝ? ለምን የእናቴን ጡት ጠባሁት?
ሰማይ ተስፋ ፈርገንገ ለምን እናቴ ጡት የጠጣው ኡልሳ ተራውቼ ይሆነው ይሻለኝ ነበር። እሱ አስመራሪ ትውልድ፣ አስከፊ ትውልድ፣ ጠማማና ወልገድ ጋዳ ያልታመነ ትውልድ፣ መልካም የሚሰሩትን የሚቃወም የበጎ ስራ ጠላት የሆነ መብላት ያቃተው መኖር ያቃተው ትውልድ፣ መብላት ተጠግቶ መብላትና መኖር ያቃተው ትውልድ እና ልጌ ላጠቃለሁ እሱ ግሎች እንግዲህ ኤልናይን ካለ ሌሎችም ደግሞ ሞት የተመኙ ሰዎች አሉ። ዘኍልቍ ምዕራፍ 11 ቁጥር 15 ላይ ሙሴ ስጋን ጣሉት። የግብፅ ስጋ ናፈቀና ያው ጭቆና ወዶላቸው የግብፅ ስጋ ናፈቀነ እኛ ግብፅ መግባት አለብን አለዛ ስጋ አብርሃ ላይ ስጋ የት ጊዜ እግዚአብሔር ለምን ነው አይ አይዞህ አንድ ቀን ብቻ ሰውን ወር ሙሉ ስጋ ጠግባቸዋለሁ አለ። ነገር ግን ሙሴ ያል ጌታ ሆይ እኔ እስራኤላውያን ክፎች ናቸውና መከራ ከሚያበዙብኝ እነሆ በስጋዬ እነሱን መከራ አንዱ በድንጋይ ሲወግረኝ አንዱ በሸበር ሲመታኝ ቀማኝ ግደለኝ። ኤርምያስ እናዩ ባልተወለድና ብለዋል። ሰማይ ማጠፈፋ ግን ይህን የመራው ስብከት ይነዋጅ ነገር ይቃል ይህንኛው ክፍለ ዘመን ስደተኛ የስደተኞች ወንድም የስደተኞች አባት ያርገንም ነገር ብዙዎቹ ባልተወለድን ብለው መወለዳቸውን ጠሉት። ሌሎች ደግሞ ሞት ይፈለጉ እኔ መኖር አልፈልግም አልሳይ ጌታ ሆይ ከአባቶች አልበልጥምና ውሰደኝ አለ ሙሴ። ዘኍልቍ ምዕራፍ 11 ከቁጥር 15 ላይ በአንደኛ ነገሥት ምዕራፍ ልበልህና ብቀደው ከዘፍጥረት እስከ ዮሐንስ አልክም ብቀደው አልቅም ብናብርም ብንሞልም አልቅምም ተዘጋጅቼ ልምቀረው የሚያዘጋጀኝ መንፈስ ቅዱስ ነውና። በአንደኛ ነገሥት ምዕራፍ 19 ቁጥር 4 ላይ ደግሞ ኤልያስም እንዲሁ አለ አካብና ኤልዛቤል ዛሬ ነፍስ ከአንተ ጋር አታርም ዛሬ አንገትህን ትቆረጣለህ ብላ ስትፎክርበት ኤልያስ ምንድን ነው ያለ? ከክትክተው ስር ተኛና ያን ቀን መንገድ ተጉዞ ከክትክተው ስር ብቻውን ተኛ። ሰው በሌለበት በመረበቃ ያ ጊዜ ቀና ብሎ ምንድን ነው ያለው? ጌታ ሆይ እኔ ከአባቶች አልበልጥምና ግደለኝ። ተወላጅ ይቻለ ለእኛ ለመንፈሳውያን ሰዎች እንዲህ ናል ባልተወለድና የእናታችን ማህፀን መቃብር ሆኖ ባስቀረ ወይም ተወልደን ጡት ባልጠባነ ጉልበታችን ባልተቀበለነ ጡት ለመቅባት ኃይል ባጣነ ከማህፀን ወደ መቃብር በወረና ብዙ ደግሞ ሌሎች ደግሞ አንድ ጊዜ ተወልደዋልና 40 እና 80 ዓመት ስለ ቆዩ ብዙ ዘመን በምድር ላይ ስለተመላለ ግደለን በቃ መኖር አልፈልግም ይበቃልና ለዚህ ትውልድ ጋር ከመኖር ከዚህ በልቶ ከሀጅ ጋር ከመኖር ከዚህ አድጎ ከሀጅ ጋር ከመኖር የተመስገጌቴ አባ ገብረ ማርያም ጋር እንኳን ሰላም አዘለከ ይፈጣሪ እንኳን ገና ህፃኑ መናኝ ከመቶ ዓመት ሽማግሌ ጋር ለጥርበር መብላት እኮ የለም። ውብሸት እኮ በየቀኑ ነው የሚታረድ በሬ አይደለም እ ውብሸት እኮ ጠጅ ነው የሚወርድ እኮ ውብሸት እኮ ጠላ ነው ሁልጊዜ የሚጠጣ ውብሸት እኮ እንጀራ ተመርጦ ነው የሚበላ እኮ ምድር ከሰማይ እንደምትርቅ የአሁኑ ዘመን ሰውን የኔ ህይወት የተራራቀ ነው ልንበላ እኛ እኮ መንናርን ከማ አልበሳገ ተነስች ገጥባ ማሽላ ጠብሰን ይበላል። ከገጥባ ተነስተን ደግሞ አቡነሃራ እጅም እግርም አሁ ሰትዮቱ አውግቶ ነው እጅም የላቸውም እግርም የላቸው አይም የላቸውም ትመጡ ስማቸውንም አውቀዋሉ መጥራት ያሰልግ የሰኮራ ይነካሉ። አባ ገብረ ማርያም ህደው የተቀቡ ምንድን ነው? እጅላቸው ሰትዩ እግሬላቸው አይሌላቸው እሳቸው እንደምን እንዳንበላ እንዳንጠጣ ምግብ እንዳይ ነው። እኔ ወጣት መናኝ በመሆኔ ሀራበይ ጥዬ እንድህር የሴጣን ከሆኔ ምናኔ የሴጣን ከሆኔ ምናኔ ጥዬ እንድህር ምግብ ከማይሰጡ ሰትዩ አምስት ቀን አምስት ሌሊት ክለምን ሀምጣ እያሉ ላቱ ሌል መናለው ውሻ ወድም ለራሱ ጭኔን በልቶኛ ተጻልሳለሁ እኔ ስለመና አሁን ብለን እንኳለ ውሻ ያየው እንደሆነ እነዚህ እንኳ የምወዳቸው ውሾችን ተጠንቅቄ ብቀርባቸው መሳሪያ ያለ ካፋቸው ላይቆያችሁአሁንደግሞ ቢለመን እንጀራ አይገኝም። ዘወትር ጸበልተኛ የኖረበት ቦታ ስለሆነ ድም እወጣለ አንዲት ምንድን የምትባል እንቁሪጥ የምትባል ማሽላለ ያችን አግኝቼ መጣለች ቅምት ላይ ነው የመነጉት አምስት ቀን አምስት ሌት ባላል ከእናቴ ቤት ወጥች በራማጨን እንዲያውነ ና ያደግ አሁን እየመረጥ ነው እየበላ መካከል ረረግ ነው ወገኖች እንደምቆያቸው
ክብርታችን በዚህ እናጠቃለው ብዙዎቹ ባልተወለደ ብለዋል ሌሎቹ ሞትን ለምነዋል ነገር ግን ዮሐንስ መወለደኛ ነው በዮሐንስ በመወለዱ ብዙዎች ደስ ይላቸዋል በዮሐንስ መወለድ ዘካርያስ ደስ ይለዋል በዮሐንስ መወለድ ኤልሳቤጥ ደስ አላት በዮሐንስ መወለድ ፍጥረት ሁሉ ተደሰተ ለምን የጌታ የኢየሱስ ክርስቶስ መንገድ ጠራጊ ስለሆነ እሱ በማስተኔ ከደስታ የተነሳ ዘለለ ሉቃስ ምዕራፍ 44 ያስተማረን የመከረን የገሰጠን ሆነ ይተውተብን ያንሳል ያንሳል